ሰላም እንዴት ናችሁ ውድ የኢትዮ ኮድ አካዳሚ ቤተሰቦች ባለፈው ቪዲዮ ላይ ስለ ዌብ ዲቨሎፕመንት ኢንትሮዳክሽን አይተን ነበር በዚህ ቪዲዮ ላይ ደግሞ ዌብሳይቶችን ወይም ዌብ አፕሊኬሽኖችን ለመስራት ከሚያገለግሉ ቴክኖሎጂዎች መሃል HTML CSS እና JavaScript ምን እንደሆኑ እናወራለን ዌብሳይቶች ሶስት ሌየር ይኖራቸዋል አንደኛው ኮንቴንት ሌየር ፕሬዘንቴሽን ሌየር እና behavior layer ይኖራቸዋል content layer የዌብሳይታችሁን ወይም ዌብ ፔጃችሁን skeleton ወይም structural foundation of your website ዲዛይን የምናደርግበት ነው ይህም በHTML የሚሰራ ይሆናል ሁለተኛው presentation layer ለዌብሳይታችሁ visual styling የምንሰራበት ለምሳሌ ከለሩን አጀስት የምናደርግበት ሌአውቱን የምንቀይርበት ሳይዝ እና ፎንት የመሳሰሉትን የተለያዩ ስታይሎችን የምንቀይርበት ነው ይሄን ለማስቻል CSS ወይም ደግሞ ካስኬዲንግ ስታይል ሺት እንጠቀማለን ሶስተኛው behavior layer ነው እዚህ ሌየር ላይ ለዌብሳይታችሁ ላይፍ እንደመጨመር ነው ወይም ደግሞ ኢንተራክቲቪቲ መጨመር ለምሳሌ በተን ክሊክ ሲደረግ የሆነ አክሽን እንዲፈጠር ከፈለጋችሁ በጃቫስክሪፕት ይሄንን ማስቻል እንችላለን ኦልሞስት ብዙ ዌብሳይቶች ሁሉም ማለት እንችላለን እነኚህ ቴክኖሎጂዎች ይጠቀማሉ ለምሳሌ እንደ ዩቲዩብ ያሉ ትልልቅ ዌብ አፕሊኬሽኖች HTML እና CSS ላይ እንዲሁም JavaScript ላይ ዲፔንደንት ናቸው HTML ምንድነው HTML ምህጻረ ቃሉን ስንፈታው ሃይፐርቴክስት ማርክአፕ ላንጉዌጅ ይባላል ይሄ ሃይፐርቴክስት ማርክአፕ ላንጉዌጅ ዌብሳይቶችን ለመስራት የምንጠቀመው ላንጉዌጅ ነው ይህ ማርክአፕ ላንጉዌጅ ቴክስቶችን እና የተለያዩ ኦብጀክቶችን ፎርማት አድርጎ ዌብ ብራውዘራችን ዲስፕሌይ እንዲያደርገው የሚጠቅም ላንጉዌጅ ነው HTML ለዌብሳይታችን አፒራንስ ሌአውት እና ኮንተንት መስጠት ይችላል ዌብሳይት ዲዛይን ስናደርግ የተለያዩ HTML ኮዶችን እንጽፋለን HTML ስትራክቸሩ የተሰራው ከHTML ኤሌመንቶች ነው እነኚህ HTML ኤሌመንቶች ደግሞ ሪፕሬዘንት የሚደረጉት በHTML ታጎች ነው ለምሳሌ ታግ ስንጽፍ ሁለት ስኩዌር ብራኬቶች እንጠቀምና መሃል ላይ የምንፈልገውን ታግ ኔም እናስቀምጣለን ወይም የታጉን ስም እናስቀምጣለን ከዛን መሃል ላይ የምንሰራቸውን ስራዎች ዲስፕሌይ ማድረግ ሊሆን ይችላል anything your content will be written right here በመጨረሻም ታጋችንን በዚህ መልኩ እንዘጋለን ስላሽ አድርገን የታጉን ስም በማስቀመጥ ታጉን እንዘጋለን ለምሳሌ ይሄንን ታግ ብትመለከቱት h1 ታግ ይባላል ወይም heading ታግ እንለዋለን መሃል ላይ ያለው my first heading የሚለው ዌብሳይታችሁ ላይ ሬንደር ሲደረግ ከፍ ባለ ቴክስት ልክ እንደ ታይትል የሚጻፍ ቴክስት ይሆናል ማለት ነው እዚህ ጋር ደግሞ የምንመለከተው ፓራግራፍ ታግ ነው የተለያዩ ዌብ ፔጆች ላይ ፓራግራፎች ሲጻፉ እናያለን እያንዳንዱ ፓራግራፍ በዚህ ፒ ታግ ውስጥ መቀመጥ አለበት ማለት ነው የመጀመሪያው ፒ ፓራግራፍ ታጋችንን የምንከፍትበት ነው ሁለተኛው ፒ ደግሞ /p ብለን የምናስቀምጠው ታጋችንን የምንዘጋበት ነው እነኚህን ሁለት ላይኖች ብራውዘራችን ላይ ሬንደር ስናደርጋቸው በዚህ መልኩ ዲስፕሌይ ይሆናሉ my first heading የሚለው ደመቅ ባለና ከፍ ባለ መልኩ ይቀመጣል ምክንያቱም heading ታግ ስለሆነ ሁለተኛው ደግሞ my first paragraph የሚለው ፓራግራፍ ታግ ስለሆነ አነስ ባለ መልኩ ስታንዳርድ የሆነ ሳይዝ ይዞ ይቀመጣል እኛ እስካላሻሻልነው ድረስ ለምሳሌ ይሄንን የHTML ቤዚክ ስኬሌተን ኮድ እንየው መጀመሪያ ላይ የምናገኘው በቀይ የተጻፈው doc type HTML በመጀመሪያ የሚነግረን እየሰራን ያለነው document type HTML መሆኑን ነው ሁለተኛ ነገር ደግሞ የHTML ዶክመንት HTML5 ወይም የHTML አምስተኛው ቨርዥን መሆኑን ይነግረናል በመቀጠል የምናገኘው ፐርፕሉ ላይን የHTML root tag ነው እያንዳንዱ HTML ታጎች
እዚህ መሃል ይቀመጣሉ ማለት ነው። HTML ከላይ እንጀምራለን /HTML ብለን ሙሉ እንዘጋለን። በመሃል የሚይዛቸው የተለያዩ ታጎች አሉ። ለምሳሌ ሄድ ታግ በጣም ጠቃሚ የሆነ ታግ ነው። ስለ ዌብሳይታችን የተለያዩ መረጃዎችን በዚህ ታግ በመጠቀም ማስቀመጥ እንችላለን። ከነኚህ መሃል ለምሳሌ ታይትል ታግ አንዱ ነው። ታይትል ታግ እዚህ ጋር ማይ ፔጅ ታይትል የሚል ቴክስትን ይዞ እናገኘዋለን። ይሄ በብራውዘራችን ታብ ላይ ከላይ የታቡ ታይትል ሆኖ እናገኘዋለን። ለምሳሌ እዚህ ጋር ጉግልን ብናየው ከላይ የምናገኘው የጉግል ዌብ አፕሊኬሽን ታይትል ነው ማለት ነው። ይሄንን ለማስቀመጥ ታይትል ታግ እንጠቀማለን። ሄድ ታግ ይሄንን ብቻ አይደለም የሚይዘው የተለያዩ ኢንፎርሜሽኖችን ለምሳሌ ዌብሳይታችን በሰርች ኢንጂኖች እንዲገኝ የሚያደርጉትን ሜታ ታጎች እዚህ መሃል ነው የምንጽፈው። ወይም ደግሞ ኤክስተርናል CSS ፋይሎችን ኢንክሉድ ስናደርግ እዚህ ጋር ጽፈን መጠቀም እንችላለን። በመቀጠል የምናገኘው ቦዲ ታግ ነው። ቦዲ ታግ ውስጥ የምንጽፋቸው እያንዳንዱ ነገሮች ብራውዘራችን HTML ዶክመንቱን ሬንደር ሲያደርግ ዲስፕሌይ የሚደረጉ ነገሮች ናቸው። እያንዳንዱ እዚህ ቦዲ ስር የምንጽፋቸው ነገሮች እዛ ጋር የምናያቸው ነገሮች ይሆናሉ ማለት ነው። ኮዳችንን በዚህ መልኩ ጽፈን ከጨረስን በኋላ ሴቭ ማድረግ ይጠበቅብናል። ሴቭ ስናደርግ ግን የHTML ዶክመንት ኤክስቴንሽን .html ወይም .htm ብለን ሴቭ ማድረግ ይጠበቅብናል። ለምሳሌ የፋይል ኔማችን ፈርስት ከሆነ first.html ብለን ሴቭ ማድረግ ይጠበቅብናል። ከዛም ሴቭ ያደረግነውን ፋይል በዌብ ብራውዘር ስንከፍተው የምናገኘው ይሄንን ይሆናል። ከላይ የምናገኘው ታይትል ታግ ውስጥ ያስገባ ነው ማይ ፔጅ ታይትል የሚለውን ወርድ ይሆናል። እዚህ ጋር ደግሞ የመጣው ማይ ፈርስት HTML ኮድ የሚለው ቦዲ ውስጥ የጻፍነው ማለት ነው። ብራውዘሮቻችን HTML ኮድን ሬንደር ለማድረግ ዶምን ይጠቀማሉ። ይሄ ዶም የምንለው ነገር ዶክመንት ኦብጀክት ሞዴል ይባላል። ዶም ለዌብ ዶክመንቶች ፕሮግራሚንግ ኢንተርፌስ ነው። ይህ ፕሮግራሚንግ ኢንተርፌስ XML እና HTML ዶክመንቶችን ትሪ ላይክ የሆነ ስትራክቸር ሰጥቶ ሪፕሬዘንት የሚያደርግልን ኢንተርፌስ ነው። ለምሳሌ ይሄንን ብንመለከተው HTML ዶክመንታችንን በዚህ መልኩ ሃይራርኪ ሰጥቶ ሪፕሬዘንት ያደርግልናል። HTML ታግ ስር የምናገኛቸው ሄድ እና ቦዲ ታጎችን ነው። በሄድ ታግ ስር ታይትል ታግ እናገኛለን። በቦዲ ታግ ስር H1 ታግ እናገኛለን። ሌሎችም ቢኖሩ በዚህ መልኩ ትሪውን ሰርቶ ሪፕሬዘንት ያደርገዋል። ይሄ ሪፕሬዘንቴሽን ዌብ ብራውዘራችን HTML ኮዱን ተቀብሎ ሬንደር እንዲያደርገው ይጠቅመናል ማለት ነው። እዚህ ጋር እንደምታነቡት when your page is loaded the browser creates a DOM for the page so ዌብ ብራውዘራችን ይሄንን ትሪ ተቀብሎ ሬንደር ያደርግልናል ማለት ነው። ዌብ ዲቨሎፕመንት ሰራ ምን አይነት ኮድ ኤዲተር መጠቀም አለብን? በጣም ብዙ አይነት ኮድ ኤዲተሮች አሉ። ለምሳሌ እንደ ኖትፓድ++፣ አተም፣ አዶቤ ድሪምዌቨር፣ ሰብላይም ቴክስት እና ማይክሮሶፍት ቪዥዋል ስቱዲዮ ኮድ እናገኛለን። ከአዶቤ ድሪምዌቨር ውጪ ያሉት ፍሪ ቴክስት ኤዲተሮች ናቸው። አውርዳችሁ ፍሪሊ መጠቀም የምትችሏቸው ኮድ ኤዲተሮች ናቸው። ይሄ ካልሆነ ደግሞ የዊንዶው ዲፎልቱን ኖትፓድ መጠቀም እንችላለን። ከነኚህ ቴክስት ኤዲተሮች ውስጥ እኔ የምመርጠው ማይክሮሶፍት ቪዥዋል ስቱዲዮ ኮድን ነው። ስለ ዌብ ዲቨሎፕመንት ፈንዳሜንታልስ የነበረን ኮርስ ይሄን ይመስላል። ethiocodeacademy.com ላይ ገብታችሁ ዌብሳይታችንን መጎብኘት ትችላላችሁ። ዩቲዩባችንን ሰብስክራይብ፣ ላይክ፣ ሼር ማድረግ እንዳትረሱ።